ሰላም ጤና ይስጥልን ለተረቡ ሐምሌ 27 2014 ዓ.ም ተምረት የኢትዮጵያ ነገ ለታዊ ዜናዎች ይዛልናችሁ መተናል አብራችሁን ቆዩ የጉራጌ ህዝብ ክልል የማውን ጥያቄ ለማፈን በዞኑ ስራ አስፈጻሚ አባላት ላይ ጫና እየተደረገ መሆኑ ተነገረ የብልጽግና መንግስት ክላስተሪንግ በሚል አዲስ የክልል አደረጃጀት ማቅረቡን ተከትሎ የጉራጌ ዞን ምክር ቤት አለመሰብሰቡ ተነግሯል። ምክር ቤቱ በ2011 ካስተላለፈው ውሳኔ በተቃራኒ የቀረበው የብልጽግና ሐሳብ እንደማይደግፉ የተረዳው ብልጽግና በዞኑ ከተማ ወልቂጤ ላይ ከፍተኛ የጸጥታ ኃይል አሰማርቶ ይገኛል ተብሏል። የጉራጌ ህዝብ ከሃዲያ ከምባታ ከሃላባ ስልጤ ዞንና ከየምልዩ ወረዳ አንድ ላይ ክላስተሪንግ አደረጃጀት በማጠቃለል ባንድ ክልል እንዲዋቀሩ ሐሳብ እንደቀረበላቸው የሚታወቅ ሲሆን የጉራጌ ህዝብ ጥያቄ የራሱን ክልል እንዲኖረው ነው እየጠየቀ የሚገኘው ተብሏል። በሌላ በኩል ስልጤ ሃዲያ ሃላባና ከምባታ ጥምባሮ ዞኖች እንዲሁም የየምልዩ ወረዳ ምክር ቤት አንድ የጋራ ክልል ለመመስረት ባሳለፍነው ሳምንት መወሰናቸው ይታወሳል። በኢትዮጵያ ያሉ የነዳጅ ኩባንያዎች ነዳጅ አመላላሽ ቦቲ ተሽከርካሪዎቻቸው ከጅቡቲ ነዳጅ ሲቀዱ ከዚህ በፊት የጫኑት ነዳጅ መዳረሻው ደርሶ ስለማራገፉ የርክብ ክብ ሰነድ እንዲያመጡ ታዘዙ። በኢትዮጵያ ያሉ የነዳጅ ኩባንያዎች ነዳጅ አመላላሽ ቦቲ ተሽከርካሪዎቻቸው ከጅቡቲ ነዳጅ ሲቀዱ ከዚህ በፊት የጫኑት ነዳጅ መዳረሻው ደርሶ ስለማራገፉ የርክብ ክብ ሰነድ እንዲያመጡ ካልሆነ ግን ከነገ ሐሙስ ሐምሌ 28 ቀን 2014 ዓ.ም ጀምሮ ነዳጅ መጫን እንደማይፈቅድላቸው የነዳጅና ኤነርጂ ባለስልጣን ትዕዛዝ ማስተላለፉን ሪፖርተር ጋዜጣ ዘግቧል። ከዚህ በተጨማሪም ቦቴዎቹ ነዳጅ ቀጥተው ሲወጡ ስለመዳረሻቸው ሙሉ መረጃ ለጥፈው መውጣት እንዳለባቸው በባለስልጣኑ ዋና ዳይሬክተር ወይዘሮ ሳራላ አብዱላሂ ሐምሌ 21 ቀን 2014 ዓ.ም ተፈርሞ የወጣው ለኢትዮጵያ ነዳጅ አቅራቢ ድርጅት የተጻፈ ደብዳቤ ያሳያል። ኩባንያዎቹ ቦቴዎቹ የርክክብ ሰነድ የሚያገኙት በየማደያው አካባቢ ካሉ የወረዳ ንግድ ቢሮዎች ሲሆን ይህም የሚሆነው የንግድ ቢሮዎች ባለሙያዎች ቦቴዎቹ ነዳጅ ለማደያው ሲያስረክቡ እዚያው ማረጋገጫቸውን በመስጠት ነው ተብሏል። ባለስልጣን መስሪያ ቤቱ ይህን ካደረጉ ዳግም ነዳጅ ለመጫንና ስምሪት ለማድረግ አይችሉም ብሏል። የነዳጅ አቅራቢ ድርጅት ተግባራዊ እንዲያደርግ የያዘው ደብዳቤ ዓላማ ባለፈው ወር የወጣው ነዳጅ ውጤቶች የስርጭት ርክክብ ሽያጭ አፈጻጸም መመሪያ ተግባራዊ ለማድረግ ታስቦ ሲሆን በዚህም ከጅቡቲ እስከ ማደያ ድረስ ይፈጸማል የሚባለው የኮንትሮባንድ ንግድ ለማስቀረት ከፍተኛ አስተዋጽኦ እንደሚኖር ታምኗል። የተመድ ሰብአዊ መብቶች ምክር ቤት በሰሜኑ የኢትዮጵያ ጦርነት የተፈጸሙ ከባድ የሰብአዊ መብት ጥሰቶችን እንዲመረምር ያቋቋመው መርማሪ ኮሚሽን ለምርመራ አስፈላጊ ወደ ሆኑ አካባቢዎች እንዲገባ መንግስት በቶሎ ይፈቅድልኛል የሚል ተስፋ እንዳለው አስታውቋል። የኮሚሽኑ አባላት በስድስት ቀናት የኢትዮጵያ ቆይታቸው ከመንግስት ባለስልጣናት ሌሎች አካላት ጋር በኮሚሽኑ ተልዕኮ አተረጓጎምና በትብብር ማዕቀፎችን ዙሪያ መነጋገሩ ገልጿል። ኮሚሽኑ ግብኝቱን አስመልክቶ በመስከረም ለተመድ ሰብአዊ መብቶች ምክር ቤት ሪፖርት ያቀርባል ተብሎ ይጠበቃል። በሳውዲ አረቢያ የእስር ጊዜያቸው የጨረሱ ከ750 በላይ ኢትዮጵያውያን ፍልሰተኞች ወደ አገራቸው መመለስ እንዳልቻሉ ለቢቢሲ አማርኛ ተናግሯል። ፍልሰተኞቹ ወደ አገራችን ለመመለስ ከተመዘገብን በኋላ መንግስታችን ሊቀበላቸው አልፈለገም የሚል ምላሽ ተሰጥቷል ብሏል። ይህን ተከትሎ ፖሊስ ወደ ሌላ እስር ቤት እንዳዛወራቸው ፍልሰተኞቹ ገልጿል። ጠቅላይ ሚኒስትር አብይ አህመድ ከሳውዲ ተመላሾች ውስጥ አንዳንድ በነፍስ ግድያ ጭምር የተከሰሱ አሉ በማለት ከወራት በፊት በፓርላማው መናገራቸው ይታወሳል። የለተረቡ የኢትዮጵያ ነገ ለታዊ ዜናዎች ይህን ይመስሉ ነበር። ጤና ይስጥልን።